የመሶብ ባህላዊ ሙዚቃ ቡድን መነሻው ምንድን ነው? እኔ ለምሳሌ ረኛ ነኝ፣ ሌሎቹ ደግሞ መስንቆ አዝማሪ ምናምን የሆነ እና ሰርከስ ቤቶች ምናምን አዲስ ኢትዮጵያ ውስጥ ያሉ ሰርከስ ቤቶች ሙዚቃ በግላቸው በመለማመድ ከዛ ደግሞ አንደኛው የቻለውን ለሌላው በማሳየት በእንዲሁ በልምድ ሙዚቃ ትምህርት ሲባል ደግሞ ራሱ ሙዚቃ መሳሪያዎቹን ደግሞ እንተለማመድበት እንዳለ እንግዲህ እንደ ጅማሮ ጥሩ የኛ አንድ ትንሽ ጠባብ ቤት የሞከርነው ሙከራ ነው። እሱንም ከመድረክ ጊዜያችን የተረፈችው እኔ ባጭሩ ምንም ቆንጆ ትምህርት ቤት መክፈት ይችላል። በነገራችን ላይ ብዙ ነገር አለ እጃችን ላይ ስታስተምሩ እንዴት ነው ያለው? በማስተማራችሁ ምን ውጤት አምጥታችኋል? አንደኛ ፈላጊ አለ ወይ? ራሱ አንዱ ጉዳይ የራስን የሆነ ነገር መሸሽ ቦታ ለመስጠት አንድ ችግር ነው። አስተምራችሁስ የመጣ ውጤት አለ? እናንተ በደንብ አለ ውጤቱ አለ፣ ግን እንደሚጠብ ያን ያህል አይደለም። አንደኛ እኛ እንዳልኩ ትልምድ ምን ሰራበት ቤት ትንሽ የቤት ውስጥ ነው እናስተምረው። ለክረምት ብቻ ነው የመድረክ ሰዎች ለሆነን ረጅም ሰዓት ረጅም ጊዜ ልናስተምር አንችልም። ሰዎቹ የሚመጡት ግን ለመቻል ነው። ያንን ተጫውተው ይዳሉ ይለምዳሉ ቤታቸው ሆኖ። እንደውም ወደ ባንድም የተቀላቀሉ ሰዎች አሉ። ባንድ ላይ የሚሰሩ ልጆችም አሉ ከኛ ተምረው ማለት ነው። እሱ ውጤት አለ። ለመተው ልክ እንደኛ ለመጫወት ስለሆነ የሚመጡት ያንን በርግጠኝነት ያገኛሉ። ግን አሁን ባልነው መሰረት ሰፋ ብሎ በዩኒቨርሲቲ ደረጃ በመናምን ሲሆን ግን ወደፊት ቀደም እንዳልኩ ነው በብዙ መንገድ ተመነዝሯል። ማአት ነገር ማድረግ ከዚህ በተሻለ ማደግ ይቻላል መናምን ለዓለም ስታቀርቡ ደግሞ ማስረጃ በደንብ በተጻፈ መንገድ ነው። ትልቅ ባህል አለ ብለህ ለመሸጥ የተጻፈ ነገር ይኖርሃል። እና ስለዚህ ወሳኝ ነው በቃ ትምህርት መኖሩ ማድረግም ይቻላል። ትኩረት አለ መስጠቱ ነው ያን ያህል ከባድም ቀደም እንዳልኩ ነው እኔ የሚመስለኝ። ምክንያቱም ታሪኩ የኛው ታሪክ ነው፣ ምን ሰራው እኛው ነን መሳሪያውን። ስለዚህ መቼስ የሌላ ሀገር ሰው መጥቶ የሆነ ነገር ኢኮኖሚ እንዲቀርጽልን አይደለም። ምናልባት ሌሎች ትምህርቶች ከሌላ ከዛ ስለሚመጡ ሊሆን ይችላል። ይሄኛው ግን ከዚህ የገባችን እኔ የገባኝን ሳስቀምጥ የሆነ ሰው የገባውን ሲያስቀምጥ አንድ ቀን እንዳልኩ ትምህርት ቤት ሆኖ ይገኛል ብዬ አስባለሁ። አንዱ የሚነሳው ጉዳይ ይሄ ፈላጊ የለውም የሚልም አስተሳሰብ አለ። እሱም መታሰብ አለበት። ግን ፈለበቱ ሰነጃ ፈላጊ መኖሩን በእናንተ በመከራችሁት እንኳን መከራ አለ ለማለት ነው። በደንብ ወደ እንትኑ ስንመጣ ለምሳሌ አሁን አንተ ከጋሽሙላቱ ጋር አንድ ላይ ጃዝ ጋሽሙላቱ ሲያቀርብ አንተም ተሳተፍበታል። ከሌሎቹ የሙዚቃ መሳሪያዎች ጋር አብሮ የሚቀርብ ማሲንቆም አሁን አብሮ እየመጣ ነውና ይሄ ምንን ያመለክታል? እንደመነሻ ሁለቱን አነሳን ዋሽንግተንና ማሲንቆን አነሳን እንጂ የሀገረሰብ የሙዚቃ መሳሪያ አቅም ምን ድረስ መሆን ይችላል? የኛን ስልት መጫወቱ እንዳለው ነው። ከዛ ባሻገር ደግሞ ከሌሎቹ ጋር ሚዛናዊነትን ጠብቆ የመጫወትና አንድ ውህድ ነገር ይፈጥራል አይተናል። አቅማቸው ምን ያህል ነው መሳሪያዎቻችን? ምንም ጥርጥር የለውም እንዳልኩ ነው። መሳሪያ ሁሉም የዘመናዊ መሳሪያዎች ዓለም ላይ ያሉ ዘመናዊ መሳሪያዎች ከባህል መሳሪያ ነው የሚነሱት። መነሻቸው እሱ ነው። ምናልባት ኤሌክትሮኒክስ ይሆናሉ በቀላሉ የምትይዛቸው ለምሳሌ ማቅለል ነው ነገሩን እንጂ ይሄ ደንበኛ ቶኑን ደንበኛ ይሄ ተፈጥሯዊ ድምጽ ለማግኘት ባህላዊ መሳሪያዎች ናቸው መነሻቸው። አሁን ይሄ ጥያቄ በጣም ብዙ ሰው የሚጠይቀን ጥያቄ ነው። እኔ ከነጋሽ ሙላቱ ጋር ስጮት ጃዝ ሶሎ ሳረግ ምናምን ብዙ ሰው ይጠይቃል። እንደው አንድ ማወቅ ያለብን ቅድም ህዝብን አንስተናል። ከዛም በፊት ደግሞ እቺ ባንድ ኪቦርድ የምትሰራ ሙዚቃ አለች። እሱ ላይ ክራር ማሲንቆ ድሮም ነበር። በነገራችን ላይ የጋሽ ሙላቱ ሙዚቃዎች ላይ ዋሽንግተንና ማሲንቋል። ጃዙ ላይ በፊት ይሰራቸው አሉ። ምን ነጋሽ ዋንስ አፈወርቅ ነጌታ መሳያብሩ ይጫወቱበት ነበር ይጫወቱ ነበር። ምናልባት አሁን እኛ ትንሽ ኢምፕሮቫይዜሽን ላይ እንዲህ ሶሎ ስናረግ ምናምን ከሌላው መሳሪያ ከትራምፔቱ ከሳክሱ እኩል ስለምናደርግ ሊሆን ይችላል። ሙሉ በሙሉ አልጠፋም ነበረ ለልፈልጌ ነው ነበረ እኛም ከነሱ ስለመጣን ማለት ነው። እኛ አሁን ኃይለ ጊዜና ጥሞናል በማለት ከዛ ፊት እንደ መሰላስማመው እንደ ጸደይ የሚገርም አልበም
እንመሰላስ መመቁጥራ አንድ ቁጥር ሁለት ሌሎችም ነበሩ። እኛ አሁን ላይ ብድግ ብለን ያመጣነው ነገር አይደለም ለፈልግ ጥረት ድሮም ነበር። ጥረቱ ግን ከባድ ነው። አሁን ያልካቸው ሰዎች ማንንም አያቃቸውም አሁን እገባ ትምርቱ ሲኖር ግን በታሪክ ይቀመጣል። እነዛ ብዙ አመት የጠረው ይደክማቸውና ሳይታወቁም ሳይሉም ይሄዳሉ። ከዛ የማን እንደሆነም አታቅም። አሁን ተሰማለኩ ኢንስትሩመንቶች ሬዲዮ ላይ ግን ማን እንደሰራቸው ሚዲያው ማያወራም ተለምዷል። ብድግ አድርጎ መጠቀም ነው። እና ትምርት ቤቱ ሲመጣ ግን እንዳልከው ዋጋ ተሰጥቶት ያንዳንዱ ማን ምን አስተዋጽኦ እንዳደረገ ምን አይነት ሙዚቃ እንደፈጠረ ይታወቃል ማለት ነው። አሁን የዛ ክፍተት ነው። አይ የዛ ክፍተት እኛ አንድ አዲስ የሆነ ነገር እየሰራን ይመስላል ሰው። እርግጥ ነው በጣም የምራችንን ጥረናል። በእርግጠኝነት በደንብ የምራችንን ነው እየሰራን ያለ ነው። እና ለምሳሌ ምንም ከምንም አያንስም ብለን እናስባለን። እና አቅሙን ለማሳየት እንጥራለን በየቦታው በደንብ የምራችንን ነው እሱንም እናረጋው። እና ዲሲፕሊን ለመሆን እንጥራለን። ብቻ የተሻለ ኢንዱስትሪ ለመሆን ሰው እንዲያከብረው ሙያውንም እንዲያከብረው መሳሪያዎችንም እንዲያከብረው እንሞክራለን። እነሱ አልሞክሩም ይያልኩ አይደለም የኛን ነው መነግርህ። ስለዚህ ጥያቄዎች አሉልኝ። እንዴ ዋሽንግተን እንደዚህ ይችላል ይላል። ዋሽንግተን እንደዚህ ይጮታል ይላል። ያሽ ቀደም ያልኩ ነገር ነው። አሁን ትምርት ላይ አለመኖሩ አለማወቃችን በደም ትኩረት ሰጥተን አንድ ትልቅ ሙያ እንደሆነ አለማወቃችን ያው እንደምታቀው እኛ አልደረስንበት በርግጥኛ አልተሰደብንበትም። ከኛ በፊት የነበሩ ሰዎች ብዙ ተሰደዋል ይባላል። አዝማሪ ምናምን በመባል ብዙ ጫናዎች ነበሩ። እነሱ ከኛ በፊት የነበሩ ሰዎች ይሄን ስላለፉ ለኛ ደግሞ ያንን ተቋቁሞ አሳልፈው ለኛ ምን ከበርበት ሙያ አርገውልናል። እኛ ደግሞ ምንድነው መንሰራው የሚለው ደግሞ የምራችን አውርተን ቁጭ ብለንበት እናቃለን። ለዛ ነው ምን ጥረው ይቻል ነው ያህል። ስለዚህ ምንም ትልቅ ነገር አይደለም ለኔ ነው ለከጋሽ ሙላቱ ጋር መጮት ማሲንቆና ዋሽንት ከጋሽ ሙላቱ ኢትዮ ጃዝ የሚባለው ስልት ከኢትዮጵያ ሙዚቃ ላይ ተነስቶ ከዛ ግን የቀላ ዓለም ላይ ያሉ ኪዎችን ሚነካካ ግን መሰረቱ የኢትዮጵያ ዜማ ነው ስኬል ነው በየ ነው ማለት ነው። እንደኔ ጋሽ እንግዲህ ንጋሽ ሙላቱ ደግሞ በደንብ ሊያብራሩት ይችላሉ። ስለዚህ ዘለሰኛ ለምሳሌ ደወልም ይባላል የጋሽ ሙሌ ነጻነት የካቲት የከርሞ ሰው ኢትዮጵያ ስኬሎች ናቸው ዋናው ሜሎዲ። ከዛ ሶሎ ላይ ኮርድ ላይ ነው የሚለያዩት ማለት ነው። ስለዚህ አይገርምህ ነው ለኔ አቀማላችሁ። አዎ ስለማናቀው ነው ማህለ ክፍተት ያለ ይመስለናል ግን የማስተዋወቁ ጉዳይ ይመስለኛል እንጂ አልቆመም ነበር። እኛ ግን አሁን ሚዲያውን እንጠቀማለን። ወጣቶች እንዲመጡ ወደኛ እንፈልጋለን። በደም ሚዲያውን እንጠቀማለን። አንዳንዴ ምንም ሳንሰራ ሁሉ ስለዋሽን ስለማሲንቆ እናወራለን። ይሄን ግን ሆን ብለን ነው የምናረገው። እኛን አንድ ሰው ሊያይን አንድ ወጣት ሊያይን ይችላል። ነገ ከኛ የተሻለ አርጎ ይዞት ይመጣል። ግን በኮንፊደንስ ሚዲያ ላይ ወጥተን ስለ ዋሽንትና ስለማሲንቆ እናውራ ብለን ይሄ የመሰመረህ ነው። ለምሳሌ እኛ መር ለባይ መር አለው ኢትዮጵያዊነት ላይ ተመሰረተ ዓለም አቀፍ አስተሳሰብ የሚል መር አለ። የትምርት ቤቱ ምክንያቱም ማን እሱን ስታቅ ዓለማዊም ያስፈልጋል። አሁን ይሄ አንዱ ኢትዮጃዝ ራሱ ጋሽ ሙላቱ ዚ ለባይ የሚለው የተሰራው ማስተዋቂያ ላይም ለባይ ማለት ኢትዮጃዝ ማለት ነው ለባጽ ነው ሰጥቶና ምክንያቱም ይሄንን ነው የሚያሳየን። ለዚህ ነው አሁን ሀገረሰብ እውቀትን ጉዳይ እናረጋውኛ ማለት ነው። እዛ መሄድ ይችላል በደም ከፍ ይያሉ ወደ ሌሎችም ጋር ሙዚቃው መሄድ ይችላል። እሱ አለን ወይ ነው ማሳያ የሚሆኑ ነገሮች አሉ። በነገራችን ላይ እንደው ቀለል ሳወራው ተመልካቾቻችን ቲዩጃዝ ንጋሽ ሙሌ እንትን ሳወራ ቀለል እንዳይልባችሁ ከባድ ጥልቅ ሙዚቃ ነው ይሰራው ጋሽ ሙሌ። ግን በኢትዮጵያ መሳሪያ ግን መስራት ይቻላል ነው የኔ ሐሳብ እንጂ በጣም ይገርም ሙዚቃ ነው የሚሰራው። አንዳንዴ በደንብ ስትሰማው ሊከብዱላ ይችላል። ቲታር ጓሰው እንዴት ሰራውላ ተላል ማሲንቆም ይገባበት ቦታው ናም ስታስበው ትደነግጣለህ። ለኛ ብቻ ሳይሆን ዓለም የደነገጠበት ሙዚቃ ነው የሚሰራው ጋሽ ሙሌ። ትልቅ ሙዚቃ ነው ማለት ነው። ግን ኢትዮ የሚለው ኢትዮጵያ ስሜት ስላለው በዋሽንግተንና በመሰንቆ መስራት ይቻላል ሜሎዲው አንድ ሙዚቃ ላይ
ዋሽንት የሚሰራው ፓርት አለው። የሜሎዲ መሳሪያ የሚባለው አሉ፣ የላይን የሚባለው አለ ምናምን። ስለዚህ እኔ ቤዝ ላይን ወይም ደግሞ የፒያኖን ኮርድ በዋሽንት አልሰራ። ዋናው ሜሎዲ ግን እቺ ኢትዮጵያን ካለር መስራት ይችላል። የተከፋፍል ቀደም ያልከው አንይ ህብር ያልከው እዚህ ጋር ይመጣል ማለት ነው። እስቲ ከዚህ ትምርት መሆኑ እንዳለው ነው ተሰጠው እንዳለው ነው ደግሞ አሁን አነሰም በዛ መተዳደሪያችሁም ሆኗል። በትክክል አዎ። መሶ የባህል ሙዚቃ ቡድን አንደኛ በዩቲዩብ አለው፣ ሁለተኛ ይሄን ጉዳይ ለሰራላችሁ ከዛስ አንጻር ራሱን የቻለው ምክንያቱም ሁሉም ሰው ወደ ሆነ ሙያ ብቻ መሄድ አይችልም። ተሰጦን ተጠቅሞ በዛ ተሰጦ ደግሞ መተደረው ኑሮንም ያረጋል። ከዛ አንጻርስ ያለው ፋይዳ እንደ ኢትዮጵያ ደግሞ ብዙ የሥራ ጥያቄ አለ። ምክንያቱም ሥራ የሚፈልጉ ብዙ ወጣቶች አሉ። ከዛ አንጻርስ የሚኖረው ይሄንን ጥያቄ ከዚህ ጥያቄ በኋላ ወደ ዋሽንት ደደል ከዚህ መልስ በኋላ ወደ እንጉርጉሮ እንሄዳለን ትላለ። ምክንያቱም የገቢ ጉዳይ ስታነሳ እርግጥ ነው እኛ የኖርንበት ነው ከበፊቱ በተሻለ ነው ምን የሚከፈልን። እውነት ለመናገር ግን ያው እኛም ቆፍጠን ብለን ነው ዝም ብሎ አይደለም። ሰው ደግሞ አዝማሪ አይነት ደግሞ ማሲንቆ ዋሽንት የሚለውን ለማፍረስ እየሞከረን ማለት ነው ምን ጠይቀውም ገንዘብ። ይሄ ግን አጠቃላይ ኢትዮጵያ ሙዚቃ የኛ የባህል ሙዚቃ ብቻ አይደለም፣ የሙዚቃው ታሪክ ነው። ገቢ እንዳልከው በጣም ሱሩ ብዙ የሥራ እድል መፍጠር ይችላል። ኢንዱስትሪው ዓለም ላይ ምናልባት ኳስ የሚወዱ ሰዎች አላቅም ከኳስ ቀጥሎ በጣም በኢኮኖሚ አንድ ከኳስ ምናልባት ነው እሱን እርግጠኛ አይደለሁም። እሱን ተከራከሩ እንግዲህ የሚያዩ ሰዎች ከኳስ ወይም ኳስን ከኳስ ከአንድ ኳስ ተጫዋች ሊበልጥ ይችላል። አንድ ሙዚቀኛ ገቢው ሞተውን ላይ ያስገባል። ሞተውን ለውድድር አለ የገቢ እና ቦምባር ላይ ምናምን በአመት የሚያስገቡት ገቢ ዜና ትሰማለህ። በዚያ ሞተዋል እኮ ግን የሞቱ ሰዎች ገቢ ውድድር አለ በአመት የሚያስገቡት። ያ ልክ አሁን እንዳልኩ እንደ ትምህርቱ አጠቃላይ ኢትዮጵያ ሙዚቃ ሲስተም ውስጥ ሲስተም የለንም። በቃ ስለዚህ እንዴት ነው በካሴት ሲዲም ሙዚቃኞች ሲሰረቅ ነበረ፣ በሲዲ ጊዜም ሲሰረቅ ነበረ፣ በዩቲዩብ ዘመንም አሁን ይሰረቃል። እና ከገቢ አንጻር እንደውም ትልቅ ኢንዱስትሪ ነው ማለት ነው። እኛ አሁን አስብኛ አዳራሽ ከራሳችን ገንዘብ አውጥተን እኮ ሰው ጠርተን አዝናንተን አቃል ለአዳራሽ ከፍለን ብዙ ጊዜ ለዘውም አንድ ይር የሚባል ዝግጅት ላይ ወደ 7-8 ኮንሰርቶች ለአዳራሽ ከፍለን ለአስተናጋጅ ከፍለን ለሳውንድ ሲስተም ወጭ አርገን በቃ ሰው ይሄው ይልመደው በሚል ማለት ነው። ገባ? እና ሙዚቃ ይሰማል ኢትዮጵያ ህዝብ፣ ግን ሲሰማ ግን ብዙ አመት በነፃ ነው የሰማው ኢትዮጵያ ህዝብ። ይቅርታ ተመልካቾቻችን፣ ይሄ ምክንያቱም እኛ አሁን ጊዜህን ምናምን አውጥተህ ነው የምትሰራው። በነፃ ነው የሰማው አብዛኛው አለ፣ አክብሮ ሲዲ የሚገዛ ካሴት የሚገዛ አለ፣ ግን አብዛኛው ሰው ግን በነፃ ነው የሰማው። የሚወዳቸውን ዘፋኞች በነፃ ነው ሲኮመኩም የኖረው። እንደ ህዝብ እኔ መንግስት ብቻ ወይም ደግሞ ሙዚቀኛውን ብቻ ሳይሆን እንደ ህዝብ የሚወደውን ሰው 5 ሳንቲም ምንም አውጥቶ ሲዲ ወይ ካሴት ገዝቶ በሞባይል ልትሰማ ትችላለህ። እኔ ይሄ ኮፒራይት ምንድን ነው ነች የምትባለው በሞባይል የምትሰማም ነበር ሚሞሪ እና እሱ እኔ በጣም ያስቀኝ ተቃውሞ ነው። በቃ ቴክኖሎጂ ነው እንግባበት፣ ግን ሲስተም ይኖረው ነው። ከዛ ውጭ መሆን አይቻልም። ማክበር ነው። ሰው ሙዚቃ የሚወድና የሚሰማ ከሆነ ብዙ አመት ሲሰማ ይኖር። አንድ ለምሳሌ ጠቅስልህ፣ ሬስቶራንቶች ብዙ አመት ይነግዳሉ። አንድ ትልቅ ሬስቶራንት ውስጥ ብገባ አንድ ሲዲ አታገኝም፣ ያለ ዘፈን ግን አንድ ሰው ቁጭ አይደላቸው። ገባ? እነሱ ሁሉ የሙዚቀኞች ባለዕዳ ናቸው ማለት ነው። እነሱ የሆነ ነገር ሲያደርጉ ኢንዱስትሪው ጥሩ ይበረታል። አሁን ያልከውን ትምህርት ቤት ለማቋቋም በልመና የሚታከም አርቲስት ነው ይጠፋል። አንዳንዴ ስታይ ህዝቡ ለምን አርቲስት በልመና የሚምትሉ ስትል እኔ አንዳንዴ ምን እላለሁ፣ ያው ህዝቡ በነጻ ሲሰማበት ስለኖረ ነው አላለሁ መልስ በስርዓት ግን የሚያደምጠው አለው። እና ከገቢ አንጻር መስተካከል ያለባቸው ብዙ ነገሮች አሉ። በእርግጥ አርቲስቱም ጋር ደግሞ አንድ ነገር አለ። አሁን አርቲስቱም እየተሰራረቀ ነው። መጀመሪያ ራሱ ደግሞ አሁን ሲስተምን ዘርጋ ከተባለ የሆነ ሲስተም አበጅቶ አርቲስቱ መጀመሪያ ራሱን አክብሮ ሳይሰራረቅ አሁን ከበር
ከበር ሙዚቃ ነው በጣም ነው የሚጨንቀኝ ከባድ ነው እኔ አጋጣሚ ሆኖ አወራቸዋለሁ ትልልቅ ሙዚቀኞች ጋር ቤትም ሄጃ ቃሉ ግጥምና ዜማ ደራሲዎች ጋር ያገናኛል እንዴት እንደሚያዝነው ብታይ ማለት ቁጭ ብሎ የራሳቸውን ዘፈን በራሳቸው ቲቪ ያዩታል ለዛውም በተጨማለቀው ሁኔታ ማለት ከዛ ዩቲዩብ ብለው ካቨር ሶንግ ብለው በዩቲዩብ ሊሰሩበት እኮ ነው በዩቲዩብ ግጥምና ዜማ ደራሲው አላስ አቀናባሪው አለ ስንት ተጨንቆ ያቀናበረውን ሙዚቃ በቀስ ብሎ በሆነ ነገር አርገው ሲያንጎረጉ ለዛውም ደግሞ አንድ ካቨር የሚሰራ ሰው የአምስት ሰው ዘፈን አዝማች አዝማች ብቻ ይሰራል ይሄ ከባድ ነው ለኢትዮጵያ ሙዚቃ ኢንዱስትሪ በተለይ ከዚህ በኋላ ላለው በጣም ከባድ አርቲስቱ ይሄንን ያስተካክለ ራሱ ማለት ሲዘፈንበት ከፈለገ ይጠይቅ ደሞ ደም ይዘፍን ጓደኛ አብሮ ነው አብረን ነው እኔ አሁን ብዙ ጓደኞች አሉኝ አርቲስት ጓደኞች ትገናኛለህ ባንድ ብለህ ግን ይመካከር ከዛ በኋላ ሲስተም ሰርቶ እንዳልከው ትምርት ቤት ይመጣል ኮደፊት የሆነ ሲስተም ውስጥ ከተው ገበያውን ለማስተካከል ትሞክራለህ የዛኔ ራስ ነጻ ከሆንክ መንግስትንም ፑሽ ማድረግ ትችላለህ በያስባሉ ከገበያ አንጻር አሁን በኮሮና ወቅት በጣም ተቸግሯል ብዙ ሙዚቀኛ ሲስተም ቢኖረው ግን አይቸገርም ስነ ምግባር ብዙ ሙያዎች ችግር ሆኗል ይሄም የትምህርት ጉዳይ ነው እንግዲህ ቴንክ ዩ እሱ ነው እሱ ስነ ምግባር አሁን በሙዚቃ ስላነሳን ነው እንጂ ወይንም ኪነ ጥበብ ስላነሳን ነው በሌላም ዘርፍ ብትሄድ ስነ ምግባር ነው እንግዲህ ትምህርት ውስጥ መግባት አለበት ይሄ አንድ ጉዳይ ነው አክብረ መሄድ ይሄን ያህል ሰዓት እንግዲህ ካወራን ደግሞ እስቲ ደግሞ አንድ የሙዚቃ የዋሽንት ጨዋታ ደግሞ አመሰግናለን ሌላ ጊዜ የመሶብ ባህላዊ ሙዚቃ ቡድን ሙሉን መጥቶ እንግዲህ ያቀርብበት ጊዜ ደግሞ እናመቻቻለን አሁን ያው ያለው ወቅታዊ ጉዳይ በመንሰረት ነው እስቲ ወደ ማጣቀለም ይሄድን ነው አንደኛ ከሰራቻቸው ስራዎች ውስጥ ይሄ ራሱ በሙዚቃው ማቀነባበር በሙዚቃ መሳሪያዎቹ የተቀነባበሩ ሁለት ስራዎች አሉ እዛ ላይ ጥሩ ይሄ ኢትዮጵያዊነትን ለማወቅ የሚያስችሉ ሪትሞች አሉት እዛ ላይ ሁለቱን ኃይለ ጊዜም ጥሞና ላይ የሚያዳምጥ እና በተለይ ፈረሰኞች ቅድም ያልከው ከኢትዮጵያን የሙዚቃ መሰረት የሆኑ ነገሮችን የሚያሳይ በዛ ራሱ የራሱን የቻለ ነገር አለው እሱ እንዳለ ሆኖ ከዚህ ባሻገር ደግሞ እንግዲህ ሙሉ በድምጻዊ መድረክ ላይም ድምጻዊዎች ያሉበት ደግሞ ሙሉ በኢትዮጵያ የሙዚቃ መሳሪያ ደግሞ ያለው ቡድን የሙዚቃ ቡድን ሲሰሩ ማይተናል አቅም ነው ማለት ነው ሶስተኛ ምናልባት አዲስ ይመስለኛል የግጥም ሲዲን በኢትዮጵያ የሙዚቃ መሳሪያዎች መስራት የሚሊቲ ክሮስ አንዱ የተሰራው እሱ ነው ከእንግዲህ ጋስተ ጌም አብረን ዝምን በላይ ዋሽንግተን አለ እሱ አለ ግን ሙሉ ሆኖ ይሄ አንድ ራሱን የተቻለ መንገድ ነው አቅሙን የሚያሳይ ይመስለኛል የመሳሪያዎቹን ስለሱ ስለ ግጥም ሲዲው ስራና ከዛ ጋር ተያይዞ የመሳሪያዎቹን አቅም የመሳሪያዎቹ አቅም እንዳልኩ ነው በአንድ ነገር ለበለ እዚህ ላይ በነገራችን ላይ የሁሉም ሀገር ማሲንቆ አላቸው ዋሽንት አላቸው እኔ ግብጽም ሄጄ ሱዳንም ሄጄ እንደዚህ አይነት ሸምበቆ ነው ያላቸው ሙዚቃው ግን ይለያል የነሱ ያው ይሄ የአኗኗር ጉዳይ የቀኝቱ ይለያል የነሱ እና አንዳንድ ቦታ ፍሉት ብቻ አለ አንዳንድ ቦታ ደግሞ የድራም ብቻ ካልቸር አላቸው
አንዳንድ ሀገር ደግሞ የእንደዚህ ማሲንቆ የምትመስል አሁን የየመን ምናምን የኛ ሀገር ማሲንቆ የሚመስሉ ቻይና አለ። ቻይና ራሱ የሚገራረም እንትናላቸው ካልቸር መሳሪያ እና እነሱ አጋጣሚ ሆኖ ወይ አንዳንድ ነገር ነው የሚኖራቸው። አሁን የትንፋሽም ይባላል የምትም ይባላል የክርም ይባላል እንግዲህ ስካሁን ያለው እኛ ሁሉም አለን። የምትም ይባላል የትንፋሽም ይባላል የክራል በስኪል ደረጃ ሶስቱም አሉ። ክሮማቲክ አለ ኢትዮጵያ ውስጥ ካልቸር ነው። ዲያቶኒክ አለ አብዛኛው ፔንታቶኒክ ይበዛ። አሁን እንግዲህ ትምርቱ ሲመጣ ይሁን ሁሉ ነው የሚያጠነው ምን ያህል ሰፊ እንደሚሆን አስበው አቅማቸው ይሄን ያህል ነው ለፈልክ። በብዙ አንግል እስከ ብዙ ነገር መጠቀም ትችላለ መሳሪያዎቻችንንም ቅኝቶቻችንንም ሪትሞቻችንንም ማለት ነው። አቅማቸው ምንም ጥያቄ የለውም ለፈልክ ነው። አንድ ለምሳሌ የሆነ ሀገር ባንድ ባህላዊ ባንድ ብለብት ብታይ አሁን ለምሳሌ እነ ማሊ ምናም በጣም ዓለም ላይ ብዙ ቅልቅል ነው ግን እነሱ ሙሉ በሙሉ የኛ ግን የኢትዮጵያ ባንድ ሙሉ በሙሉ የባህል ባንድ ማለት ይችላል። ላይንም ይሰራ መሳሪያ አለን ስትሪንግ ምንድነው ሜሎዲም ይሰራለን ምትም ይሰራለን አቅሙ ያን ያህል ነው። ከዛ በኋላ የስሜት ጉዳይ ነው የፈለከውን ሐሳብ የፈለከውን ፊሊንግ መስራት ትችላለህ ማለት ነው። አቅማቸው በጣም ትልቅ ነው። ሌላ በአሁን ከሲዲ ያልከው የነንተ የግጥም ግጥም አጅ አንድ አልከው አጅ ማለት በጣም ምንወደው ሲዲ ነው የምልቲ ኪሮሰራ 50 ለሚባለው የግጥሙን ሐሳብ ቀደም እንዳልከው የግጥሙን ሐሳብ በመሳሪያዎቹ ለመግለጽ ነው የሞከርነው። ማጀብ ሳይሆን ግጥሙን አጽንኦት ሰጠው ይደግፈዋል ከፍ ያደርገዋል እሚል እና ደግሞ እሷ በመታርፍበት ሰዓት ላይ ማል ማል ላይ ከዛ ሐሳብ እንዳይወጣ አድርገን ነው አዳዲስ አረንጅመንቶች እየሰራ ነው ማለት ነው። ኃይለ ጊዜም እንደውም ወደ ከግጥሙ ውጪ ደግሞ ከግጥሙ ላይ ሰራናቸውን ወደ ኃይለ ጊዜ ደግሞ ቀይረናቸዋል። ስለዚህ የመጀመሪያ ነው ማለት ይቻላል ደፍራሽ ለመጣች ማለት እና መሰግናታለሁ። ግጥም ሲዲን የግጥም ሲዲ ያው የባለቅኔ ጻፈቱን ይጸገይ ገብረመድህን አብረን ዝም ላይ ያለውንም አልተሳቢ ከራራለ አሽንታል ሙሉን ባይሆንም ግን አይሄኛው 14 ነው። ግጥም በሲዲ በደንብ መሽጥ መታተም እንደዘፈን በተጀመረበት ወቅት ግን ደፍራ ሙሉ በሙሉ የባህል የመጣችሁ ሷንች እና በጣም ማመስገን ፈልጋለን በዚህ አጋጣሚ ሚላን። ስለዚህ ምንም ጥርጥር የለውም ያቅም ጉዳይ በተለይ የመሳሪያዎች ያቅም ጉዳይ እንዳል ዋናው ግን ቀደም ያልነው አሁን ለምሳሌ ትምርት ቤቱ ሲከፈት ስነ ምግባር አሁን ቀደም ያልናቸው ሌላም ደግሞ ትምርት ቤቱ ሲከፈት እየሰፋ ሲሄድ ብዙ ነገሮች ይስተካከላሉ። አማይ እኛ በነግራሽ ላይ እኛ ጋር ብቻ ሳይሆን በኢትዮጵያ የትምህርት ስርዓት ውስጥ እንዲካተቱ የሚያስፈልጉ ነገሮች ነው የሚነሳው በዚህ መድረክ ላይ። ለባዊ በራሱ የሚሰራቸው ነገሮች እንዳሉ ነው ግን የምናየው ከተጨባጭ ሁኔታ የምናየው ነገር ነው ሚዛን ተፋልሷል ማለት ነው። አሁን የሙዚቃ ትምህርት አለመኖር በራሱ በትምህርት ውስጥ ሌሎችም ለምሳሌ የእይታ ጥበብ ልናነሳ እንችላለን ወይንም ስዕል ተፋልሷል ሚዛን ተፋልሷል ወይንም ህብረት ያለው አይደለም ወደሚል ማምጣት ይችላል በደንብ ማምጣት ይችላል። ለምሳሌ ልንገር ሌላ ሀገር ትምርት ቤትም አለ አንድ ድምጻዊ ቮካል ይማራል ስነ ምግባር ይማራል ፕሮሞተር አለ ፕሮሞተሩ ተሳስቶ ያንድን ሰው ዜማ ግማሽዋን ቢነካ ይገትረዋል ፍርድ ቤት። ስለዚህ ድምጻዊው ድምጽ እንዳለው ሲያቅ አንድ ፕሮሞተር ያመጣና ያን ድምጻዊ ይሰራዋል ባስተሳሰብም በዲሲፕሊንም በብቃትም ይሰራዋል ማለት ነው። እኛ ሀገር ፕሮሞተርም እንደምታቀው ነው የለም ትምርት ቤትም የለም። ስለዚህ እግዚአብሔር ብሎ በተፈጥሮ ደና ባህር ያለው ሰው ሆኖ ወይ ደግሞ አጋጣሉ ፕሮሞተሮችም ሙሉ በሙሉ የሉም ማለት ሳይሆን ያገኙ ጥሩ አጋጣሚ ያገኙ ሰዎች እንደምናቀው የሚገራረም ሙዚቃ ለኢትዮጵያ ውስጥ በጣም ትልልቅ ሙዚቃ ተሰርቷል። ግን ይሄ አሁን ያልኩ ዲሲፕሊኖችና ትግል ያስፈልጋል። አሁን መንግስትን ለመጠየቅ እንደኔ የሆነ ነገር ቀደም እንዳልከው ህብረት ሆኖ ግን የሆነ አሪፍ ሲስተም ሰርተ ይሄንን ህጋ ያርጉልኝ ማለት የሚቀል ይመስለኛል። አሁን ይሄ እናንተ የጀመራችሁት ነገር እኛ በቻል ነው መሰልክ የቻል ነው አስተዋጽኦ እናደርጋለን በደስታ ማለት ነው። ግን አድጎ እንዳልከው ያው እስከዛሬ ያደጋችሁት ማስተዋጽኦ አሁን የበለጠ ደግሞ ለእንትምቱት ሊከፈስ ነው አይነት ሐሳብ ውስጥ ደግሞ ስንገባ
የበለጠ ጥንካሬ ኖሮን እንቀጥላለን። ስለዚህ አሁን እንዳልከው ልክ ያ ሲደርስ ግን ያ ትምርት ቤቱ ሲደርስ ትምርት ቤቱ ብቻ አይቆምም። የዲሲፕሊን ጉዳይ እንዴት ነው ራስን መሸጥ እንዴት ነው ሌላው ነገር ደግሞ እኮ አርት ከባድ ነው እንደምታውቀው። ሙዚቃ በተለይ በጣም አገር ይሰራል አገር ያፈርሳል። ከባድ ነገር ማስተላለፍ ትችላለህ። እሱን ለማስተላለፍ አርቲስቱ ምን ያክል ብቃት አለው ምን ያህል ድፍረት አለው? ቀደም እንዳልኩ ነው የሆነን ሰው ዘፈን ያነሳ ወጣቱ እየዘፈነ ስለ ድሮ ዘፋኞች በምን ሞራሉ ነው የሚያወራው? ስለ አርት ንጽህና በምን ሞራሉ ነው የሚያወራው? የአምስት ዘው ዘፋኝ ቆራርጦ የዘፈነ ሰውዬ ከኔ እኩል ሊቀመጥ ነው? ገብቷል ሐሳብ? ቢያንስ እኔ ዋሽንግተን እየቆራረጥኩ አዲስ ነገር ለመስራት ሞክራለሁ። ያ የተዘፈነበት ሰውዬስ ምንድነው ማሳቡ? እንዲህ አይነት መከባበር ወጣቱ አሪፍ ለውጥ ለማምጣት ሲሞክር ሲጥር ዜማ ያልቃል እንዴ? ያልቅም። አሁንም ይገራርም ዜማ የሚሰሩ ልጆች አሉ። ሁሉም አይደሉም በርግጥ። ቀድም ያልኩ ይሄ ከበር የሚሰሩት በድፍረት የሚሰሩት ሰዎች ስለሚገርሙኝ ነው እኔ ይሄንን ማመለው። በዚሁ አጋጣሚ ይስሙኝ ሐሳቤ እኔ ይሄ ነው። አሪፍ አሪፍ ዜማ ሰርተው ግን የሚቆጣጠሩ ሰዎችም አሉ ደግሞ። ዜማ ያልቅም፣ ግጥም ያልቅም፣ በትውልዱ ልክ ነው የሚቀጥለው። እና ዜማ ከዚህ በኋላ የለም የተባለ ይመስል፣ ግጥም ከዚህ በኋላ ጠፍቷል የተባለ ይመስል ዝም ብለህ የሰው ዘፈን እያነሳ ደግሞ ሳትጠይቅ በጣም ምን እንደሚሰማ ካላከበርክ እንዴት ብለህ ትቀጥላለህ? ይሄ መስ እንደ ሀገር ያለ እንደ ሀገር ያለ ችግር ነው። በሁሉም ጉዳይ ብሎ ሊያስብበት ይገባል። አጓጓኝ ትምህርት ቤቱ ይሄን ሁሉ መስራት ይችላል ማለት ነው። ትምህርት እንዲያካትተውም ነው በጣም ምክንያቱም ሚዛኑ የተፋለሰው በማካተት መጠበቅ ነው። እንደ ማጠቃለያ ኢትዮጵያዊነት ላይ ተመስርተን ለማቀፍ ስንልኛ መሰረቱን ማወቅ አለበት። አንድ እንደ ኢትዮጵያዊ መሰረቱን ያቃል። ከዛ ደግሞ እውቀት ድንበር የለውም፣ ከፍ ያለ ይዳል ላቭ አፍሪካን ያለምን የሙዚቃ መሰረቶች ወይንም አጠቃላይ የሙዚቃ ሀገረሰብ ሙዚቃዎች እንግዲህ ቅኝቱንም ይሆናል ሙዚቃ መሰረቶችን ማንነትን በማስገንዘብ ደረጃ እንድናቅ በማድረግ ደረጃ ያላቸው ሚና ምንድነው? ይሄን ማጠቃለያ እናረጋ። በጣም በጣም ትልቅ ነገር ነው። እኔ ምን ላለው መስ ለምሳሌ ዋሽንግተን የተሰራበትን ዘመን ሳስበው እና ማሲንቆን በተለይ ዋሽንግተን ማለት ይሄ ቀዳዳ እኔ ስለማቀው ዋሽንግተን እነዚህ ቀዳዳዎች በጣም ከባድ ነው። ትዝታና አንቺው የዚህን ርቀት ፈጥረህ ምናምን አንጎን ቆጥረህ ትዝታ የሚባል ስኬል አንቺው የሚባል ስኬል ሰርቶ ሲላይ እጅ ላይ ማግኘት በጣም ከባድ ነው። ለኔ ሳስበው በጣም ስለሚከብደኝ ነው ምነግር። ስጮቶና ሰሰራው ከዚህ በፊት ሲሰራ የነበረና አይቼ ይሰራው እኔ አልፈጠርኩት ግን ስጮቶና ሰሰራው ይሄንን የፈጠረው ሰውዬ ይላልሁኝ። ይሄ የስልጣኔ ጉዳይ ነው። አክሱም እና ላሊበላን እኮ የስልጣኔ ነው ብለህ ነው የምታስጎበኘው። ሙዚቃ መሳሪያ የሚዘሰት ቆ እንደዛ ነው። ሌላ ጋር ስትቆም ወይ ለመሸጥ ስትሞክር ወይ የሆነ ሀገር ሰው መጥቶ ይገረማሉ። በነገራችን ለማሲንቆ ላይ ዋሽንት ልከራል ይግ በጣም ነው የሚገርማቸው። ውዝዋዜዎቻችን ላይ ይገረማሉ። ቅድም የሙዚቃ አሁን ለምሳሌ ዋንጫ ልቅለቃ የሚባል ውዝዋዜ አለ። ብዙ አይነት የርግብ የሚባል አለ። እሱ የኢትዮጵያን ባህሪና ፍልስፍና ይገልጽልህ ይችላል ብዬ አስባለሁ። በደንብ ስታየው ከተፈጥሮ እንደቀዳ ነው። ምን ያህል ፈጣሪ ሰዎች እንደሆኑ ይህንን የሰሩት ሰዎች ነው የሚመስለኝ። እና ይህን የተሰሩ መሳሪያዎች በዛ በሰለጠንበት ጊዜ ሰርተው የተሰሩ ነው የሚመስለኝ ሁላ ነው ምል ያን ያህል ነው ሊገልጽ የሚችለው ልልፈልጌ ነው። ከሰው ሀገር ኮፒ ታደርጋለህ አሉ የሌላ ሀገር ሰዎች ግን ኢትዮጵያ ግን የራሱ አላት። ያ ደግሞ አሁን እንደምታውቀው ዓለም በቱሪዝም በምንም ሰበብ ካለህ ነው የሚመጣል ወደ አንተ። ከሌለ የለህም ነው ገዥ ትሆናለህ፣ ካለ ደግሞ ሻጭ ትሆናለህ። ሙዚቃ ከመዝናናት ባለፈ ገንዘብ ትሰራበታለህ እንደ ሀገር ማለት ነው። እና ትልቅ ሚና አላቸው በጣም በጣም ለማስተዋወቅ ኢትዮጵያ። ለነበረን ጊዜ እጅግ አድርገን እናመሰግናለን። እንዲሁ በዚሁ ጉዳይ ሌላም ጊዜ እንግዳ አድርገን መጋበዛችን አይቀርም። ለነበረን ጊዜ ግን እጅግ አድርገን እናመሰግናለን። እኔም በጣም አመሰግናለሁ። እውነት ለመናገር በጣም ነው ያወራሁት፣ ግን በጣም ቅሙያዬ እስከሆነ ድረስ እንደዚህ ስላመቻቻችሁ እና ይህን ሀሳብ ስላሰባችሁ ግዴታዬም ነው ይህኔ ማውራት። ከቻልኩም ደግሞ ወደ ተግባር መቀየር ግዴታዬ ስለሆነ
በማውራቴ እንግዲህ ተመልካቾቻችን ቻሉኝ አመሰግናለሁ ሚኪ በጣም ይሄን ፕሮግራም በጣም ማድነቅ ፈልጋለሁ።